ሰላም ጤና ዲ በዛሬ ቪዲዮ ይዤላችሁ የመጣሁት ነገር ምንድነው? የታዋቂ ኳስ ጫዋቾች ነው። በዛሬው ደግሞ ምንድነው? የነሱን አጫውት እንዴት መጫውት እንደምችሉ አሳያችኋለሁ። ወደ ቪዲዮ የመጀመሪያው ተጫዋች እንግዲህ ኦሊቪየር ዝሩ እንግዲህ እንደ ኦሊቪየር ዝሩ ለመጫውት ጀምረ ተቀይራችሁ ትገባላችሁ። ምርጥ ስኮርፒዮን ጎል ታገባላችሁ። እንደ ክርስቲያኖ ሮናልዶ ለመጫወት ደግሞ ከእናንተ የሚጠበቀው ምንድን ነው? ብዙ አብዶት ሰራላችሁ፣ ቾፕ ሰራላችሁ፣ ጎል ጋር ስትደርሱ ጀልጣችሁ የሚገርም ጎል ታገባላችሁ። እንደ ልኳኩ ለመጫወት ደግሞ ከእናንተ የሚጠበቀው ምንድን ነው? ኳስ ሲያቀብላችሁ ሄዳችሁ ትስቱና አጎንብሳችሁ እንዳዘነ ሰው ትቀራላችሁ። እንደ ባሪዮ ባራሶሊ ለመጫወት ደግሞ ከእናንተ የሚጠበቀው ምንድን ነው? ኳስ በህይወታችሁ ለመጨረሻ ጊዜ ማድረግ የምትፈልጉት ነገር እንደሆነ አክት ማለት ነው። እንግዲህ ዛሬ ቪዲዮ ይህን ይመስል ነበር። ወዳችሁታል ብዬ አስባለሁ። በተወሰነ መልኩ ተጫዋቾቹን ለማስመሰል ሞክር ያለው እና ካሜራ ገርላችን ከጀርባ እናመሰግናለን። እንግዲህ ላይክ፣ ኮመንት እና ሰብስክራይብ ማድረግ እንዳትርሱ። ፀሐዩ ምስማሙት ሄደኛ ነው። ፊቴው እንዳጠቋቆረ ምንም የሚያሰራ አይነት ፀሐይ የለም ወንድሜን። እና ደግሞ የባለፈው ቪዲዮ ካመለጣችሁ እዚህ ጋለችላችሁ ወይም እዚህ ጋለችላችሁ ወይም ዲስክሪፕሽን ቦክስ ላይ ያለላችሁ ሄዳችሁ ማየት እንዳትረሱ። እና እንደተለመደው ላይክ፣ ኮመንት እና ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ከመሃል ነው ዛሬ ፒስ።